ልንከተለው የሚገባው ፖሊሲ አለመፍራት ነው። አለመፍራት ሲባል ማንቀላፋት ማለት አይደለም። አቶ መለስ ዜናዊ የቀድሞ የኢትዮጵያ መሪ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ፓርላማ ቀርበው ማብራሪያ ሲሰጡ በግብጽ ጉዳይ ተናግረው ነበር። ንግግራቸው የፓርላማ አባላትን ፈገግ ያሰኘ ደሞም ጠንከር ያለ ነበር። የግብጽ መንግስት የጥፋት መንገድ ለማንም እንደማይጠቅም ተከባብሮና ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው ዋናው ስትራቴጂያችን። አንዱ የግብጽ ስትራቴጂ ትልቅ ወታደር አስቀምጦ ማስፈራራት ነው። ይህም በተመለከተ ለንከተለው የሚገባው ፖሊሲ አለመፍራት ነው የሚሆነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በአገራችን ላይ ሊቃጣ የሚችለው ወረራ ምን ያህል እንደሆነ በሳይንሳዊ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው፣ ዜሮ ነው ማለት ይቻላል። ነገር ግን በጣም ትንሽ ነው ማለት ስለዚህ በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይህ ማለት ዜሮ ስላልሆነ ያቺ ትንሽ አደጋ ለመቋቋም ተጨማሪ አቅማችንን ያህል ማድረግ ያስፈልገናል። ይህንም እናደርገው ግብጽ ይወረናል ብለን ቡራ ከረጁ ለማለት አይደለም። አደጋው በጣም ትንሽ ነው፣ መፍትሄው በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው ዋናው ስትራቴጂያችን። እየተረባረብን ምናልባትም 5% ድልም ቢሆን 5% ትኩረት ሰጥቶ ለዚሁ ጉዳይ የመከላከል አቅማችንን በጋራ መገንባት ነው ሲሉ የቀድሞ የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ ተናግሯል። የጠቅላይ ሚኒስትሩን ሐሳብ አሁን ላይ መተግበር ለምን አስፈለገ ከተባለም ትላንትና በሰበር ዜና ሁሉም የሶማሊያ ዜጋ አመራር ለወታደራዊ ግዳጅ ይዘጋጅ ሐሰን ሼክ መሐሙድ የሰጡት መግለጫና ትዕዛዝ ነው። የሶማሊያ ፌዴራል ሪፐብሊክ ፕሬዚዳንት ሐሰን ሼክ መሐሙድ የጤናና ስነ ምግብ ጉዳዮች ፕሬዚዳንት ልዩ መልእክተኛ የነበሩትን አብዱረሺድ መሐመድ ኑር ጂሊ የግብጽ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት ከስልጣናቸው አባረዋቸዋል። የሀገራችንና የህዝባችን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎች መሪዎች ለሀገር መከላከያ ዘብ ግዳጅ እንዲዘጋጁ ፕሬዚዳንቱ ማሳሰቢያ ለሀገሪቱ ዜጎች ሰጥተዋል። ከሀገሪቱ ፕሬዚዳንት ጽህፈት ቤት የተገኘው መረጃ እንደሚያመላክተው ይህ መረጃ የተሰራጨው በሀገሪቱ ፕሬዚዳንት ኦፊሻል የፌስቡክ ገጽ ነው። በቴሌቪዥንና በሌሎች አማራጮችም መረጃው ተላልፏል። ኢትዮጵያ በጸጥታው ምክር ቤት በሌላ በኩል ደግሞ በግብጽ ተከሳለች። ክሱን ያቀረበችው ግብጽ ስትሆን ኢትዮጵያ ሳታማክረኝ በታላቁ ህዳሴ ግድብ ላይ ለአምስተኛ ጊዜ ውሃ ይዛለች በሚል ነው። ግብጽ ከኢትዮጵያ ውጭ ካሉ የናይል ወንዝ ተፋሰስ ሀገራት ጋር ትብብሮችን ለማጠናከር መወሰኗን አስታውቃለች። ኢትዮጵያ በጸጥታው ምክር ቤት ተከሰሰች። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያም ተቃውሟለኝ የምትለው ግብጽ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ክስ አቅርባለች። ግብጽ በዛሬው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት አከናውናለች ይላል። በግብጽ ውጭ ጉዳይ ሚኒስትር ስደተኞች እንዲሁም ግብፃውያን አርበኞች እንደተጻፈው የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ይላል። በአገሪቱ ውጭ ጉዳይ ሚኒስትር ባድር አብደል አቲ የተፈረመው ይህ የተመድ ደብዳቤ ኢትዮጵያ፣ ግብፅና ሱዳን በፈረንጆች 2015 የተፈራረሙትን ስምምነት በመጣስ የግድቡን ውሃ ሙሌት በተናጠል አከናውናለች ይላል። ይህም የታችኛው ተፋሰስ ሀገራትን ጥቅም የሚጎዳ እንደሆነ ተጠቅሷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ዓመት ሙሌት አስመልክቶ የተናገሩትን ንግግር የግብፅ መንግስት በፍጹም የማይቀበለው ነው የሚለው ይህ ለተመድ የተጻፈው ደብዳቤ የኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ የአካባቢውን ሀገራት ደህንነት የሚያናጋ ነው ብሏል። ደብዳቤው አክሎም የኢትዮጵያ ግትርነት የሶስትዮሽ ሀገራት ውይይት እንዲቋረጥ ምክንያት መሆኑ፣ ከዚህ በፊትም የተካሄዱ የነበሩ የሶስትዮሽ ውይይቶች ያለ ውጤት እንዲጠናቀቁም ኢትዮጵያ የስሙላ ውይይት በማድረጓ እንደሆነም ጠቅሷል። የኢትዮጵያ የተናጠል አካሄድ የወንዙ የታችኛው ተፋሰስ የሆኑት ግብፅና ሱዳን ጥቅሞችን ይጎዳል የሚለው ይህ የግብፅ ደብዳቤ በሱዳንና ግብፅ እየደረሱ ያሉ የውሃ መጥለቅለቅ አደጋዎች የዚህ ውጤት ናቸው ብሏል። በግብፅ ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱ ዜጎች ጥቅም ለማስከበር ከሌሎች የናይል ወንዝ ተፋሰስ አባል ሀገራት ጋር ትብብሮች እንደሚያደርጉ መወሰኑም በደብዳቤው ላይ ተገልጿል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምን ደረጃ ላይ ይገኛል? መቼስ ይጠናቀቃል? የተመድ ጸጥታው ምክር ቤት ከግብፅ ቀርቦበታል ስለተባለው አቤቱታ በይፋ እስካሁን ያለው ነገር የለም። ኢትዮጵያ በግብፅ ወደ ተመድ የጸጥታው ምክር ቤት ስለተጻፈው ደብዳቤ እስካሁን በይፋ ምላሽ ያልሰጠች ሲሆን የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደማያደርስ በተደጋጋሚ መናገሯ ይታወቃል። ግድቡ በተለይ በሱዳንና ግብፅ ሲደርስ የቆየው የውሃ መጠለቅና ጎርፍ አደጋዎች እንደሚያስቀር በተደጋጋሚ ያስታውቃለች ኢትዮጵያ።
በኢትዮጵያና ሱዳን ግብጽ መካከል ሲካሄዱ የነበሩ ሶስትዮሽ ውይይቶች ብዙ ልዩነቶችን መፍታት ያልቻሉ ሲሆን የተፈለገው ስምምነት ሊመጣ ያልቻለው በግብጽ ተለዋዋጭ አቋምና ፍላጎት ምክንያት እንደሆነ የውጭ ጉዳይ ሚኒስቴር በተለያየ ጊዜያት ያወጣው መረጃ ያስታውቃል። ግድቡ በተኛበት 200 ኪሎ ሜትር በላይ መሸፈኑን ጠቅላይ ሚኒስትር አብይ ያስታውቁት በዚህ ሳምንት ነበር። የአባይ ወንዝ ተፋሰስ ሳይስተጓጎል ከመቀጠሉ በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው በሰከንድ 2800 ያህል ኪዩብ ተጨማሪ ውሃ ማፍሰስ መጀመራቸውን አስታውቀዋል። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውንም ጠቅላይ ሚኒስትሩ መግለጻቸው ይታወቃል። እንዲሁም ኃይል ማመንጨት የጀመሩት ሁለቱ ተርባይኖች ግድብ የሚያመነጭ የኤሌክትሪክ ኃይል መጠንም በሁለት እጥፍ የሚያሳድግ ይሆናል። የታላቁ ኢትዮጵያ ህዳሴ ግድብ 13 ዓመት ግንባታ ጉዞ። ታላቁ ኢትዮጵያ ህዳሴ ግድብ ሁለት ተርባይኖች የካቲትና ነሐሴ 2014 ኃይል ማመንጨት መጀመራቸው ይታወቃል። የካቲት ወር 2014 ግድቡ ካሉት ተርባይኖች ውስጥ አንዱ የሆነው ዩኒቲ 10 የሚል መጠሪያ ያለው ተርባይንና 270 ሜጋዋት ኃይል ማመንጨት መጀመሩ ይታወቃል። ግድቡ ካሉት 13 ተርባይኖች መካከል ዩኒቲ 9 የሚባለው ሁለተኛው ተርባይን ደግሞ በዚያው ዓመት ነሐሴ ወር ኃይል ማመንጨት ጀምሯል። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ የ2016 በጀት አፈጻጸሙን አስመልክቶ በሰጠው መግለጫ ኢትዮጵያ ካመረተችው ኤሌክትሪክ ኃይል ህዳሴው ግድብ 14 በመቶ ድርሻ መሸፈኑን ገልጿል። ወደ ሌላኛው ጉዳያችን ስናልፍ አንድሪያስ የራሱ ሰው ነበር። ስለ ፕሮፌሰር አንድሪያስ ነፍሱ በሰላም ትረፍ። ከዚህ ዓለም ድካም ካረፈ በኋላ አንዳንድ ሰዎች ስለሱ ማንነት የሚሉትን አይቼ እጅግ አዝኛለሁ። እኔ አንድሪያስን የማውቀው በ1962 ዓመተ ምህረት ላይ ላይ ስኩል የ12ኛ ክፍል ተማሪ ሆኜ ነው። ላብ ስኩል 6 ኪሎ ግቢ የነበረ ትምህርት ቤት ስለነበረ የዩኒቨርሲቲው ነበረ። ኑሯችን እንደ ዩኒቨርሲቲ ተማሪዎች ነበር። ያኔ ነበር አንድሪያስ ከአሜሪካን ሀገር የመጣው። ፒኤችዲ ሰርቶ ነበር። ትዝ ይለኛል ዩኤስኤ የተማሪዎች ማህበር ጋብዞት ልደት አዳራሽ ተሰብስበን ድንቅ ንግግር አደመጥን። ትዝ ይለኛል ጥቁር አኩላ ሹራብ አንገቱን በሙሉ የሸፈነች እንዲሁም ጂንስና ከስክስ ወፍራም የአሜሪካን ጫማ ተላብሶ ነበር መድረኩን ያዘው። ድንቅ ፍልስፍና ያደመቀው ንግግር፣ ድንቅ የቋንቋ ችሎታ፣ አድማጩን ከጅምሩ እስከ ፍጻሜው በስሜት ሰቅዞ ያዘ ንግግር ከሱ ንግግር ነበር። እንግዲህ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ በግትርነት ሳይሆን በእውቀት ተሳትፏል። ብዙዎቻችን በስሜት ተንጫጭተን ከነበረ ከአንድሪያስ በግንዛቤ ተጉዞ ይህን ሊነግረን ይችላል ብዬ አስባለሁ። ወደ ኋላ ስለ አንድሪያስ የተሳሳተ አካሄድ ወሬ ብንሰማም በእርግጥ የታወቀ ስህተቱ በስም ተጠርቶ ሊከሰስ አይገባም። ከደርግ ውድቀት በኋላም ከአቶ መለስ ዜናዊ ጋር ቅርበት የነበረው እንደሆነ ይነገራል። ይዘቱም ሆነም ቅኝቱ ገብቶኝ አያውቅም። መለስስ ቢሆን የስር ነቀሉ ትውልድ አካል አልነበረም እንዴ? አንድሪያስ የራሱ ሰው ነበረ። በግርግርና በጫጫታ አረማመዱን የሚቀይር ሰው አልነበረም ማለት እችላለሁ። ከሁሉም በላይ ደግሞ እርጋታውና ለጫጫታ ደንታ ቢስነቱ ድንቅ ነበረ። በራሱ መንገድ ሄዶ አንድሪያስ ማንም የማይክደው ለሀገሩ መልካም ነገር አበርክቷል። ታሪክ ያዋጣዋል ብዬም ተስፋ አድርጋለሁ። በዚህ አጋጣሚ ሸገር ኤፍኤም ላይ ስለ አንድሪያስ የሞደርኒዝም አስተሳሰብ በዶክተር ኤልሳቤጥ ወልደ ጊዮርጊስ አቅራቢነት ከመዓዛ ጋር የተደረገ ውይይት በድጋሚ ቢቀርብ አንድሪያስ በመስኮትም ቢሆን አሾልቀን እንድናየው ይረዳናል ብዬ አስባለሁ። አንድሪያስ ዛሬ የልሳኑ በሞት ተለጉሟል። ስብዕናውን ሊያነውሩ ምላሳቸውን ለዘረጉ ሁሉ መልስ መስጠት አይችልም። ጥቂትም ብንሆን የምናከብረው በትንሹ የምናውቀው ሰዎች እንዳለን ግልጽ ይሁን። አንድሪያስ እኔ እጅጉን አከብርሃለሁ።